ሰላም ጤና ይስጥልኝ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም ነው። ዛሬ ይዤላችሁ የመጣሁት ሳንቡሳ አደስ ይዤላችሁ መጥቻለሁ። አብራችሁን ቆዩ እስከ ቪዲዮ መጨረሻ። ለቻናሌ አዳዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሆናል። እስከ መጨረሻ አብራችሁን እንድትሆኑ አሁንም በአክብሮት ጋብዛችኋለሁ። ቡኮውን ለማብጋት ዱቄት ያስፈልገኛል። ጨው፣ ዘይት ትንሽ አድርጌበታለሁ። ከዛ ውሃ እየጨመርኩበት በደንብ አብቀዋለሁ። በደንብ መብጋት አለበት ቡኮው ማለት ነው። ልክ እንደዚህ ከቦካ በኋላ በእጄ እንደዚህ እያቦካሁት ነው። በደንብ አብኩቼዋለሁ ሶፍት እስከሚሆን ድረስ። ከዛ እንደዚህ አድርጌ ለ10 ደቂቃ አስቀምጠዋለሁ። ከ10 ደቂቃ በኋላ እንደዚህ ለስላስ ብሎልኛል። ከዛ ቆራርጠዋለሁ። ትልቅዬ ምጣድ ካለ በምጣድ፣ እኔ ግን ትልቅዬ ስለሌለኝ በትንንሹ ስለሆነ እንደዚህ ትንንሽ አርቄ አደብልብረዋለሁ። ከዛ እንደዚህ አርቄ እዳምጠዋለሁ ሲዝ እስከሚሆን ድረስ። ከፈልጋችሁ ሳርክል ማድረግ ትችላላችሁ። እኔ ግን ሳርክል ማድረግ ስላልፈለግኩ ነው። ሁሉንም በተመሳሳይ መልኩ እንደዚህ እያረኩ ዱቄት እያረኩበት እንዳይጠባበቅ ከዛ እንደዚህ አድርጌ ጨርሰዋለሁ። በዱቄትም መዳመጥ ትችላላችሁ። እኔ ግን ስለማይመቸኝ በዘይት ነው መዳመጠው። እንደዚህ አድርጌ ሁሉንም እየጨረስኩት ነው። ይሄው እንደዚህ አድርጌ ጨርሻለሁ። አሁን ደግሞ እጋግረዋለሁ ማለት ነው። ለብ ለብ እያደረኩ አውጣዋለሁ። ምጣዷ ትንሽ ስለሆነች አልተመቸችኝም። ያው እንደምትመች ያረኳት ነው። ከዛ አሁን ገለብጠዋለሁ። ከዛ እንደዚህ ያደርጋችሁ ማላቀቅ አለባችሁ ከበሰለ ማለት ነው። ስላልደረሰ እምቢ ብሎናል። ልክ እንደዚህ ታውቁታላችሁ ማለት ነው። በጣም ሴስ ነው። ይሄው እንደዚህ እጄን አቃጥሎኝ በቃ አያችሁ፣ እጄን በጣም አቃጥሎኛል። እንደምንም ጨረስኩት እንጂ እጄን በጣም ነው ልብልብ ያደረገኝ።
እንደዚህ አድርጌ ጨርሼዋለሁ ሁሉንም። ከዛ ቆራርጠዋለሁ እንደዚህ ያርኩ ጫፍጫፉን አወጣዋለሁ። ከዛ ለሶስት ከፍለዋለሁ። ለአራትም ማድረግ ትችላላችሁ ወይም ለሁለት። እኔ ለሶስት ከፍለዋለሁ። እዚህ ጋር ደግሞ በጣጣና ምስር እየቀቀልኩት ነው። አሁን ልቀቅለው ነው። ከዛ ምስሩ ላይ ውሃ ጨምሬበታለሁ። ያው ታውቁታላችሁ። ያው ግን የሀገራችን ተወዳጁ ሳንቡሳ ነው። መቼም የማይሰለቸን ማለት ነው። ከዛ አሁን አብስዬዋለሁ ያንን። ከዛ ዘይት አደርግበታለሁ ሽንኩርቱ ላይ ለእንትኑ ማለት ነው ለአደሱ ምስር። እዛ ጋርም ጥዳለሁ ለበጣጣው ማለት ነው። እሱም እንደዛ ዘይትና ሽንኩርት አድርጌበታለሁ። ከዛ ቃሪያ አረግበታለሁ። በጣም የሚያቃጥለው ቃሪያ ነው። ቃሪያ ካለው በጣም ይጣፍጣል። ስለዚህ በጣም ብዙ ነው ያደረኩበት። ከዛ እዚህ ጋር ነጭ ሽንኩርት አድርጌበታለሁ። ከተፍተፍ አድርጌ ነው በረጃጅሙ። ከዛ አሁን አደሱን አድርግበታለሁ። ጨው፣ እርድ፣ ካሙን ትንሽዬ ነው። ከዛ ማስሏለሁ። ከዝበራም ማድረግ ትችላላችሁ። ከዝበራ እንትኑ ማለት ነው ግሪን ከዝበራ ማለት ነው ቅጠሉ። ከዚህ ጋር ድንቹን ፈጨት አድርጌ አስገባበታለሁ። አወርግበታለሁ። እሱንም እርድ አረግበታለሁ። ተመሳሳይ ነው።
ከዛ ከዝበራ ጨርሻለሁ። አሁን ወደ መጠቅለሉ እየሄድኩ ነው። ከዚህ ጋር ውሃና ዱቄት በጥብጫለሁ። በቃ እንደዚህ ያረኩ ጠቀልለዋለሁ ማለት ነው። እንደዚህ አድርጌ ወደ መጨረስ እየመጣ ነው። ግን እኔ ሁሉንም አልጠብሰውም፣ ፍሬዘር አስቀምጠዋለሁ። ይሁን በእንደዚህ መልኩ ጨርሻለሁ። ከወደዳችሁት ላይክ፣ ሰብስክራይብ፣ ሼር አድርጉልኝ። ከዛውን እየጠበስኩት ነው። ትንሽ ነው እየጠበስኩት። በእንደዚህ መልኩ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ሰላም።